ਬਦਲ ਦੇ ਸਕਦੇ। አንቱ ሲያኒን ማለት ምንድን ነው? ኦኬ ኦኬ፣ እንትን ዋይትሽ እንዲሆን ያደርግ ይችላል። ይሄ ቫይረስ አለ፣ ይሄ ቫይረስ አይታይ። የካቡሊና የደሲ ታይፕ ልዩነቱን በዛ ነው አይደል? የካቡሊና የደሲ ታይፕ ልዩነት ደጋላ ቤት ቁጥር ሁሉ እንትን ያገኝ። ኦኬ እንትን ውርጭ አለ በነገራችን ላይ። አዎ የኔ አሁን እዛ ራሱ ቶሎ እንዳታርመው ብሎኝ ብዙም ድቅቅ ያለ ነው። እንዶ አይመስለኝም፣ ተመሳሳይ ነው የሚሆነው። እንትን ነው ምናልባት ይሄ አፈሩ ትንሽ ወፈር የሚል ይመስለኛል። አዎ አፈሩ ትንሽ ወፈር የሚል ይመስለኛል። ከለሩም ከዛኛው ሲያዝ ይሄኛው ትንሽ ጠቆር የሚል ይመስላል። እና አሁን አንዳንዱ ቅድም እንዳያችሁት ኦኬ እንትኑ ግን አዩ እኔ እንትኑ ፍሬው እንትን አለብኝ፣ በጣም ወፈረብኝ። አንድ እንትኑ ጤፍ አላያችሁም እንዴ? የቁንጮ ጤፍ፣ ቁንጮ ጤፍ ወደ ደጋ ወስደው አበባው በጣም ይቀላል። መሀል አገር ላይ ደግሞ ቡላ ነው። እንትኑ ግን አዩ ዶክተር፣ ፖዱ ውፍረቱ ትንሽ ናቸው እንጂ ፖድ የሚይዘው ፖድ ፖፕሌሽን አነስቶ ነው ግን በጣም ቦልድ ነሱ የሚገርም ነው። ውስጡ ካራክተሮች ናቸው። አይ በቃ እንደዛ ከቻላችሁ ጊዜ ካለ በቃ ችግር የለም። በጣም አፍተር ከአንድ ሳምንት በኋላ 15 ቀን በኋላ እኮ እሱን ነው። አይ አንድ 10 ቀን እንዳይነቅሉትም በነገራችን ላይ አሁን ከደብረ ዘይት ከሚለቀቁት ዝርያዎች አዳፕቲቪቲ ሎካሉ ይበልጣል። የዚህ አካባቢ ኢቭን በክረምት ራሱ ሰፈር የሚያደርግ ነገር ቢፈጠር የሚገርም ነው። በጣም ኖርማሊ የሎካላይዜሽኖች ዋና እንትናቸው ዛት ዛ አዳፕቲቪቲያቸው በጣም ፊት የሚያደርገው ከሌለ እሱማ ምንም እንትን የለም። ሁለተኛ ሪሶርስ ሲያጥር ደግሞ ያንኛው አውቶማቲካሊ የሚቀንሰው በጣም ትልቅ። የሎካሎቹ ግን ያችን የሚገር ሪሶርስ ተጠቅመው የተወሰኝ ነገር ይሰጣሉ። ስለዚህ ሎካሉና ኮንትሮሉ ጎን ለጎን ነው መሄድ ያለበት እ አንዷንዱ ማጥፋት የሚለው እኔ አሁን የተቸገርኩት ዝርያ በመምጣቱ ይጥፋ የሚል በጣም ምን ሆነ መሰለ ባቄላ ጠፋ ሎካል አሁን እዚህ ወረዱ ላይ በጣም እኔ ራሴ አው በጣም የሚገርም ለእንትን ለሙከራ ብዬ ሎካል ሰጡኝ እላቸዋለሁ። ወልቂን ይሰጡኛል የኛን እኛ የሰጠነውን ዘር እና
አረ በጣም አለው። ያሁን የሱ ትልቁ ፕሮብሌም የዲዚዝ እንትን ላይ ነው። ያንን ከሰጠው በቃ ይሄ ነምበር ኦፍ ፖዱ ብዛቱ ምናምን እና አዳፕቲቪቲው የተሻለ ነው። ኦኬ ወይ ደግሞ በዚህ በኩል ነው ፖድ የሚሆነው አብዛኛው ጊዜ። ስለዚህ ወደዚህ ነው ወደ አላይመንት ነው እና ጀስት እንዲህ ነው ጨበጥ ስታደርገው ፖድ ሙሌቱ ምናምን ፖዱ ራሱ እጅ ውስጥ ይሰማል። ስትጨብጠው አንዳንዱ ዝም ብሎ ባይዋስ ብቻ ይሆንና እጅ ስታደርገው የለም አይገፋም። አይ በቃ ስንመጣ እኔ አዎ አይ እንትን እዛ እናደርጋለን። ችግር የለም ችግር የለም። ናው ደስ ምንድን ነው ቻውስ የምን እንትን ነው የሩት ሮት ይመስል አይደል? አይ ጠርጥሬ ነው ዝም ብለህ እዚህ ጋር ፈንገስ ብቻ ነው ያለ። ይሄ ደግሞ ተቆር ብሏል እዚህ ጋር። እዚህ ጋር ደግሞ የክረምት ኮለር አይመስልም? ይሄ ኮለር ኮለር ብዙ ጊዜ እዚህ አካባቢ ነው የከሰተው። ግን ይኸው እቺ ከአፈሩ በላይ ማለት ነው ኮላር በድርቅ እቺኛዋ ሩት ሮት ትመስለኛለች። ሩት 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 አይነት ሩት ሮት ነው ቻውን ሻጋታ አለው እንዴ? እቺ ያለት ደርቃ ነው የሚሆነው እንጂ ሻጋታ ያወጣል ሩት ሮት። ደግሞ ፋብሪክስ ሩቶቹ የሉም በቃ ነው። ከዛ ዊልት ከሆነ ሰንጥቀህ ምናምን ከለር ቀላል ነው። እሱን አላገኘሁም። ኦኬ ግን እንትናቸው ትንሽ ስለታ ሌላ ጋር ነው ያለው አለ እኮ ልጅ እንትና እነሱ አይተዋል ቀደም ብሎ። በላባችን ላይ አሁን አንድ ሳምንት ሰርቫይቭ ለማድረግ ወደ ታች በጣም እንትን ብሎ ገብቶ ነው የሚችለውን ያሮርጧል። ግን ከሱ በላይ ነው። ጥቁር አፈር ላይ ቢሆን አሁን እዚህ ማን ነው የምትሰሩበት? ካቻ ካቻ ያደርጋል በጣም የሩቱም አጭር ይሆን አሁን ያፈሩ አይነት ነው የበደለው። ኦኬ አው ውሃው ወደ ታች በራቀ ቁጥር ሩቱን ያራዘመን መሄድ ወደ ታች። አው ቶሎ ወተር ቴብሉ ይሸሻል ይሸሻል። አው የለም የትበስሜት የለም አው በጣም እና ግን ጫፏ የሆነ ነገር ታገኛለህ። ያን ደግሞ በኃይለኛ ቴንሽን ነው ካፈሩ ጋር ተሻምታም ተወስዶ ምንድነው አሁን እዚህ የምታገኘው? ምን ሩት ሮት ነው? ሩት ኦር ድራይ ሩት? ኦኬ ሩት ሮት ወይ ይሁን አይዞክቶኒያ ይሁን የ ኦኬ እሱ ግን ሩት ሮት አይመስልም። ጫፍ ጫፉ ትንሽ ነው ያለው። ኦኬ ድራይ ሩት ሮት የሚከሰትበት የፕላንቱ ስቴጅ አይወስነው። አሁን በብዛት ሩት ሮት ሲድሊንግ ስቴጅ ላይ ነው ሞር ነው ነው እንዴ? ኦኬ አሃ አሃ እኔ አሃ ልክ ነው ልክ ነው። ዊልት ነው ትንሽ ወደ ስቴጁ ትንሽ አሃ ኦኬ ሞይስቸር ይፈልጋል። እስኪ አሳይ እንትኑ የቫይረሱ ሲምፕተም ዋና የጫፍ ጫፉ ላይ በቃ እንትን ብሏል። ይሄን ፈልጌ ምን በጨም ትርትር ነው ያለው ይታያል። ፍላወር የለውም። አሁን ምን ይሄ ልጅዎቹ ነው ያያችሁ? እቺ አሁን እቺ በቃ ምን አሁን ዋና ምልክቱ ምንድነው? አድማሴ ዋና ምልክቱ የቫይረሱ ጫፉ ላይ ዲፎርም ነው የሚያደርገው። ኩምትር አድርጎ ነው የሚይዘው። ኦኬ እንዳለ ማለት ነው። ምንም የሚወጣለት የለም። ፍላወር ማያደርግ እንዳለ ስተንት ልክ ነው። ኦኬ እንትን የክሮፕ ስቴጅ አይመርጥም። ኤኒ ታይም ሊከሰት ይችላል። አዎ
አሁን ይሄ በባለፈው አይተነዋል። ከአባ በፊትም ቬጂታቲቭ ስቴጅም አይተነዋል ባለፈው። ተከሰለ ኦኬ ፍላወር ሴት አረግ ፍላወር ሴት ያርግ ማለት ነው። ቶታሊ ምርት አይሰጥም ማለት ነው። አሃ ቢፎር ፍላወሪንግ ከሆነ ማለት ነው። ፍላወር ያደረገው ሴት ያደረገው ፖር ዳይሬክት ወደ ምርት ይሄዳል። ትልቁ ችግር ቢፎር ፍላወሪንግ ብሬክ ካደረገ በቃ ጥቅም የለው ማለት ነው። እና ስቴጅ ደግሞ አሁን ያልከው አንተ ሳስፔክት የሚደረገው ከሲድ ነው ተብሎ ነው የሚገመው። ስለዚህ በትንሹ ላይ ታገኘዋል። ያቺ ሌላ ወደ እዛ እንዳይሄድ